ጌታ ሆይ አሁን ከቤት ስወጣ ኮሮና ከዚህ ሀገር እንደሚጠፋ ምልክት ስጠኝ። ጌታ ሆይ ምልክት ስጠኝ፣ አደራህን ምልክት ስጠኝ። አደራ አደራ አደራ። አንተ ትስማት ነው ያየሁት? አዎ። ምን ነው አንቺ ስታሽ ምን ያየሁት? ምን ነው ሞርናታ ከረምናታ ይህ ከተስቀል አሹ በእናታ አቡሽ እኮ ኮሮና ያዘው። አሳዝን። አረ ባክሽ ያምን በዚህ በዚህ አይነት ምን ማለት ነው? ጉንፋንም ይዞታል ማለት ነው። ባለፈው ሳስመጥስ ሰምቻለሁ። እንዳንተ አይነት ደደ ወንድም ስለሰጠ ያላህን አመሰግነዋለሁ። እሺ እዴ ስማ፣ አሜሪካ 1100 ሰው ነው የሞተባት። እውነት ማለት በእኛ ስንት ነው ማለት ታውቃል? ምን ነው የምትናገረው? ምን ነው በባቄ ላይ ነው? አባዬ አባዬ ታይቀኝ እስቲ። ምንድን አማርኛ እንቆ ፈተና ነገ ነው? አዎ ነገ ነው። አይሆን እስኪ ምንድን ነው አማርኛ? አይኔ ምኑን አውቄው ብለሽ ነው? ባለፈው ስጠይቀኝ ነበር እኮ። ዘንድሮ ትምህርቱን ሁሉ ቀይረውታል። አረ ምንም አልቀየሩትም። እሺ እንግዳ እንቀጥል። እሺ እንቆቅልሽ ምን አውቀለሽ? ዞሮ ዞሮ መግቢያው ጭራሩ አይ አይደለም ባለጌ ነው። በዚህ ሰዓት የት ነው የሚዞረው? በዚህ በኮሮና ወቅት ይዞራል? ይዞራል ወይ ንገሪኝ። አይዞርም። አርፎ ቤት አይቀ እስቴ አስፖም ሲባል እኮ ያለ ምክንያት አይደለም። አይደለም አይደለም። እሺ ሁለተኛው ነው። ሁለተኛው ምን አይነት ትምህርት እንደሚያስ? ሁለተኛ ከእናቷ ሆድ ወጣ እናቷ ምትመታ ክብሪት አይደለች ስዳደግ ነች። እንዴት ወላጅ ይመት እናት ይመታል? አሁን ምን አይነት ትምህርት ነው የሚያስተምሯችሁ እነዚህ ሰዎች? አይደለም እናት ይመታል። ናይ ቆልፍኛ ነገኔን። አይደለም አባዬ እንዴ ሰማኝ እንጂ እኮ ጥያቄ ነው። ምሳሌ አነጋገር ለማስተማር ነው እንዴ? አባቶቻችን በምሳሌ አባቶቻችን ሲተርቱ እኮ በምሳሌ ማህበረሰቡን እያነጹ ነው እንጂ ያበላሹ ነው እንዴ? እኮ ማረግ የለባትም እናቷን መዝራት የለባትም። ክብሪት ባለጌ ነው ለማለት ነው አይደል? ሶስተኛ ትንሽ ምላጭ አገር ትላጭ አይደለም ኮሮና ነው። ይሄው ላጭን እኮ ዓለም ላይ እኮ አንድ ሰው የት አለ እስቲ? የለም። ላጭን ትንሽ ምላ አትታይም እኮ ግን ምላጭ ናት። ይሄው ህዝቡ እሺ። አራተኛ እንደሱ ልበል? አዎ እሺ እንቀጥል። አራተኛ ቀን ቀን ኩሊ ማታ ማታ ጆሊ ጫማ አይደለም ይሄ ባለጌ ነው ስራውን የማያከብር ወራዳኔ። ምንድነው? ምን ማን ወራዳ? ቀን ቀን ኩሊ ሆኖ ተሸክሞ ያመጣውን ገንዘብ ሰው መቆጠብ ነው እንጂ ያለበት ማታ ማታ ጆሊ ሆኖ የትም ብሩን መበተን አለበት ይሄ ሰውዬ? እንደዚህ ነው የምትማሩት? እኔ ነገ ሄጄ ከሳለሁ። እንዴ አባዬ ከነገ ጀምሮ እዛ ትምህርት ቤት አትገቢም። በቃ ፊኒሽድ። የለም አባዬ። ጥያቄ ቁጥር 5
እሺ ሲሄድ አገኘዋት ሲመለስ አጣዋት ማን አይደል ያንቺ እናት ናት የትም እዛ ድግስ ተጠርቻለሁ እከሌ ጋር ለቅሶ መድረስ አለብኝ ሰው ምን ይለኛል ይያለች በሽታውን ወጥታ ለታመጣ አሁን እንዳትሄጂትም ብያት ደርሽ ሲመለስ አረ እንዴ ሄደ መጣው ብለ ሄዳለች ምቲ እቺ አንቺ እናት ይሄን ትክክል አረጉ ባይሆን በቃ አለቀ ጨርሻለሁ ይሄ ነው ትክክል ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን አንተ ባመጪ ሳስም ወጥቶላል እንዴ እኔ አህ ማን ብሎ ነው ያወጣላ መጪሳ ቶሎሳለ ነገሮች ሁሉ ተበላሽተው ብነው ማየው ይሄ ክፉ መንፈስ ምላ የተጣበቀውን ዛሬ ሰበርኩት አሜን አሜን ኢየሱስ አሜን ከዚህ ቀን ጀምሮ አፍራሽ ነህ አሜን ስም አፍራሽ ነው አሜን የዲያብሎስን ሥራ ታፈርስ ዘንድ አሜን ስሙ ማን ነው ከዛሬ በኋላ የዲያብሎስን ሥራ አፍራሽ ነህ አሜን ስም ማን ነው ቶሎሳ Alo. Hey. Bisa no? Wake no? Stay, stay. Kachilallo. Oh. Abren enmerushallo. Okay. Okay. Masha. Awun ihe kwankwa buhonu lo. ትበሰጋደኝ ምን ታረጋለሽ ምን ታፍሪያለሽ እጂ የማያፍሩት ሰርሶ በስተርጅና አንድኛው እንደው ያፈነዱ ወይዚ መንገለ እንደምናያቸው ጎረምሶች ሹሬውን ዝቅ አድርገው እንጣጥንጣጥ ይያሉ ይሁዱ ሹሬ ቀሩት ምን ትናደጅ እጂ ቢነስ ሰውነት እኮ ኦኬ ነፈፈር ለፈልሽ አራዲ ከበረሽ እጂ ምን ነው ተተላችሁና ሻዋለ አይደለም እንደ ማነ እዳ ማነ ወጃን ሳይሆን እ ሻዋ የደሞ ማነጅ ቢያ ታይቱ ቢ ስራ ፈት ሶ ድሮ ሚበክሮ ታተዋል ለጤና አርግሉ እንዴ ዘይት ልንዳ አይቱ ቢ የሰው ኮምፕሌክስ አ